እሺ ጌታ ይባረክ። እኔ ዘሪውን አለማዩ ባላለሁ ወሊሶ ነው ተወልጄ ያደኩት። በአጋጣሚ በጓደኞቼ ጋር ሆኜ በባዕድ አምልኮ ውስጥ ገብቼ ነበር። ሰዎች ይዘውኝ ሄደው እዚህ ውልንጭቲ መርመርሳ የሚባል ቦታ ነው የሄድኩት። እና እንደ ኢትዮጵያ በጣም ትልቅ ያጋንንት ስራ የሚሰራ ቦታ ነው ቦታው። እና እዛ ቦታ ላይ ሄጄ ብዙ ነገር አሳልፌያለሁ፣ ብዙ ነገር ሆኛለሁ። መጨረሻ ላይ ግን ትልልቅ ሰዎች በጣም ዶክተሮች፣ ኢንጂነሮች እዛ ግቢ የሚጠርጉ አሉ፣ እዛ ያገለግላሉ፣ ቡና ያፈላሉ። እንደገና ከድሬዳዋም ከአዲስ አበባም በጣም ብዙ ባለሀብቶች እዛ ገብተው ቅጣት ይቀጣሉ። አንዳንድ ጥፋት ወይ ወንድማቸውን ከረዱ በገንዘቡ እኔ በሰጠው ገንዘብ ለምን እንደዚህ ታደርጋለህና 6 ወር ቅጣት እዛ ይቀመጣሉ። ውጭ ሀገር ሄደዋል ይባላል፣ ወይ ጸበል ሄደዋል ይባላል፣ ወይ ልጆቻቸውን ያብዱና ልጆቹን መጥተው እዛ ያገለግላሉ፣ ይሰራሉ። እና ይህንን ሳይ እኔ ማንም አልመሰከረልኝም። ለማምለጥ ብዬ ወደ ቸርች ነው የሄድኩት። ዱከም ነበርኩ በዛን ሰዓት እየቃምኩኝ። አጋጣሚ ቸርች የማታ አገልግሎት ነበር። ስሰማ ዝም ብዬ ድምፁን እየሰማ ወደ ቸርች ሄድኩ። እዛ የሚያገለግሉት ወንጌላውያን ጸልዩልኝ አልኳቸው፣ ጸለዩልኝ። ከዛ እሁድ ቀጠሩኝ። እሁድም እየሄድኩ ትምህርት እየተማርኩ እንደዛ ሆነ። ከዛ በኋላ ውጊያ ጀመረኝ ሴጣን። በጣም ብዙ ነገር አደረገኝ፣ ሊገለኝም አሳጣኝ ሁሉ ነገር። ስራ አጣሁ፣ ብዙ ነገር ተበላሸብኝ። አንድ ዳቦ እንኳን እስከ መብያ አጥቼ አንድ ቀን ክላሴ ውስጥ ጣራውን ቀድጄ ገመድ ሰቅዬ ወንበር ላይ ወጥቼ አንገቴ ውስጥ ገመድ አድርጌ የማላውቀው ድምፅ አንተ አትሞትም አትሞትም ምናምን ብሎ በጣም ጆሮዬ ላይ ሳቀብኝ። እንዴት ትሞታለህ አንተ እኮ አትሞትም ምናምን ብሎ እንትን። ከዛ ከወንበሩ ላይም ገመዱን አውልቄ ወረድኩ። ከዛ ብዙ መንከራተቶች ደረሱብኝ። ራሴንም ለማጥፋት ሁለቴ ሞክሬ አልሆነልኝም። በኋላ በበሽታ መታኝ። በሽታ በጣም ያመኛል፣ ሆዴን ነው የሚያመኝ። ምግብ መብላት አልችልም። ምግብ ሳይገና እፈራለሁ፣ የሚወጣ ነው የሚመስለኝ ሁሉ ነገር። በቃ እንትን ኪሎዬም ቀነሰ። በጣም ተስፋ ቆርጬ ባለውበት ሰዓት እዚህ መምጣት ጀመርኩ። አጋጣሚ ነው ሰው ሲያወራ ሰምቼ መጣሁኝ። ከመጣሁ በኋላ በጣም ደስ ይላል። ከመጣሁ ቀን ጀምሮ በጣም ደስ ብሎኝ ሳላቋርጥ በተከታታይ ስከታተል ቆየሁ። እና ጨው ይዤ ሄድኩኝ መሀል ላይ ጨው ይዤ ሄጄ ቀኑ 24 ነው አስታውሳለሁ። ወንድሜ ቤት ነው የምኖረው እኔ፣ ማረፊያ የለኝም በዛን ሰዓት። እነሱ ተክለ ሃይማኖት ነው ብለው ቅዳሴ ሄደው ነበር። ለእኔ ፍርፍር ሰርተውልኝ ጠረጴዛ ላይ ተቀምጧል። ሻይም በፔርሙስ ተቀምጦልኝ ያንን ጨው እዛ ፍርፍር ላይ አደረግኩና በውሃም ጨምሬ በላውና ጠጣሁኝ። ኖርማል ነበርኩ። ትንሽ ቆይቼ የማላውቀው ስሜት ውስጤ መረበሽ ምናምን ጀመረ። ከዛ እንደገና ሊያስመልሰኝ ምናምን እንትን ሲል ሲያስቸግረኝ እዛው ላይ መቆጣጠር አልቻልኩም፣ ወጣ። ሲወጣ እሱን ጠራርጌ እንደገና ማስታጠቢያ መጣውና ማስታጠቢያው ላይ ማታም የበላሁት ጠዋትም ያፍርፍሩ እንዳለ ወጣ። ከወጣ በኋላ ትንሽ ቁጭ እንዳልኩኝ ወደ ታች ሊያስቀምጠኝ ምናምን ፈለገ። እዛ ተነስቼ ወደ ሽንት ቤት ለመሄድ እንትን በምልበት ሰዓት አልቻልኩም እዛ መድረስ። ልብሴ ላይ እንዳለ ተቅማጤ ማመለጠኝና እዛ ላይ እንትን አለ። እሱን አጣጥቤም ብዬ ተነስቼ ወደ ቤት ልገባ ስል በረንዳ ላይ ባዞላ አለ፣ ግቢው ላይ ጣለኝ፣ ወደኩ። ከዛ በኋላ እኔ ስነሳ ከአፌ የወጣው ከለሩን የማላውቀው ብዙ አይነት ከለር ነው፣ እንደ በጣም ጠንካራ ነገር ነው፣ በጣም ብዙ ነው፣ አንድ ሳህን ይሆናል። እኔ ስነሳ እንደዚህ ካፌ ላይ ራሱ ለመውረድ በጣም ጎትቼ ምናምን ነው ያወጣሁት። እዛ ያወጣልኝ ከለሩ በጣም ብዙ ነው፣ አረንጓዴም ቀይም ቢጫም አይነት አለው። ተነስቼ አሁንም እሱን ጠራርጌ አጥቤ ወደ ቤት ልገባ ስል በረንዳ ላይም ጣለኝ ድጋሚ። አሁንም ስነሳ እንደገና እንደዚህ አይነት ነገር ስነቃ አገኘሁ። ግቢ ውስጥ ሰው የለም፣ ማንም አላየኝም፣ ብጮህም የሚሰማኝ የለም፣ መጮህም አልችልም ነበር በወቅቱ።
እና ከዛን ቀን በኋላ እስከዛሬ ድረስ አሞኝ አላቅ አንድ ቀን አሞኝ አያቅም እኔ በአምስት ደቂቃ ረፍት አግኝቻ አላቅም ነበር አምስት ደቂቃ እንኳን ረፍት የለኝም ነበር እስካሁን ሙሉ ለሙሉ ጤነኛ ነኝ እግዚአብሔርን አመስግኑልኝ ለጌታ ከፍ ያለ ልልታ ጭብጨባ ወንድሜ አንድ ጥያቄ ጠይቀሃለሁ አንተ ጥንቆላ ቤት ነበርክ አዎ የጥንቆላ ቤት ውስጥ ነበርክ ለስንት አመት ነው በጥንቆላ የነበርከው ለአምስት አመት አካባቢ ነው መጀመሪያ ሲሄድ አምስት አመት አካባቢ አምስት አመት አንተ ይሄ ሆድ ውስጥ ያለው በሽታ ለስንት ጊዜ ነበር ላይ ላይ ነበርው ይሄ የሚያመኝ አሁን ሶስተኛ አመት አካባቢ ሶስት አመት ሙሉ እንዴት ነበር የሚያረጋል ነገርከኝ በጣም ነው የሚያመኝ በጣም ሲነሳብ ምን ያረጋል እስቲ ንገረኝ መነሳት ምና የሚባል ነገር የለ ሁሌ ቀን ሙሉ ነው የሚያመኝ ከጀመረ ከጀመረን ቀን ሁሌ ያመኛል ሁሉ ከሰው ጋርም ቁጭ ብዬ ምንም ያው ይችላልው እንጂ ያመኛል በጣም አሁን ያንን ጨው ከወሰድክ በኋላ ወጣልኛል ከዛ በኋላ እንዴት ሆንክ እስቲ ሆዴን ንገረኝ ምንም ነገር አመኝም ምንም አይሰማኝም አሞኛቅም አሞኛቅም እንደውም ጌታ ለኢየሱስ ክርስቶስ ክብር ስጡ ኢየሱስ የተባረከ ይሁን ዛሬም በውስጥም በውጭም የሆነ ነገር ያለ ባቹ ሰዎች የምስራጭ ዛሬ አንድ ሰው ችግሩን በሽታውን ዛሬ ቀብሮ ይወጣል አሜን ካላችሁ ወሰዱ ይሄ እምነት ቃል ነው ወሰዱ አሜን በሉና ዛሬ ቃል አወጣሉ ይሄ ሰው እንደዚህ እንደሚናገሩአለ የጥንቆላ ዓለም ውስጥ ነው ያለው እዛ ውስጥ ሲሆን አጋንንት ብዙ የጨመረበት ነገር አለ እንደሰማችሁት ወደ ላይም ወደ ታችም የሚለው ብዙ ምዝለገለግ ነገር ወጣ እንደው ፎቶ ማንሳት ይችላል ወይስ አላኔ ምንም መንቀሳቀስ አልችልም ነበር በወቅቱ እንደዛ ሲያረገ አዎ በጣም አይራሴንም አላቀም ደጋግሞ ይጥላል ደጋግሞ ነው ይጣለኝ ስትነሳ የሚወጣ ነገር አለ ሶስት ጊዜ ስነሳ አፌ ላይ ተንጠልጥሎ ምናምን መሬት ላይ በጣም ብዙ ምን ይመስል ነበር እስቲ እንደው በደም እንደው አረንጓዴ ቢጫ ቀይ ብዙ አይነት ከለር ነው ያለው እንዴ የሚጎተት ነገር ነው የሚጎተት ነገር ነው ጂሰስ ክራይስት ለጌታ ከፍ ያለ ልልታና ጭብጨባ አምጡ ይሄን ያደረገው የናዝሬቱ ኢየሱስ ነው ዛሬም አጋንንት ውስጣቹ የከተተውን ማንኛውንም ነገር ዛሬ በኢየሱስ ክርስቶስም ጎልጉሎ ያወጣል አሜን የሚያምን ሰው በኢየሱስም ያወጣል ነው ያልኩት አሜን ካመናችሁ ሆኖ አላሁን ጮሁና አሜን በሉ አሜን ኢየሱስ ክርስቶስ የተባረከ ይሁን የሚገርም ነው የሚገርም ከየት አገር ነው ውልንጭት ነው ያልኩት እኔ ወሊሶ ወሊሶ ሆሊሶ ነው የመጣሁት እዚህ ነው ያለሁት እና እኔ ብዙ ነው የተደረገልኝ ያው ጊዜ እንዳልወስድ አጠራ አድርጌ እናገራለሁ የመጨረሻው ኮንፈረንስ ላይ 3 ቀን ከ11 እስከ 13 ነበር መሰለኝ እዛ ላይ ነበርኩኝ ተካፍዬ ነበር ከመዘጋቱ በፊት ካዋጁ በፊት የመፈታት ቀን 3 ቀን ኮንፈረንስ ነበር እና እዛ ላይ ስካፈል የእግዚአብሔር ሰው በትልቅ ጸጋ ያገለገለ ነው 3ቱንም ቀን በጣም ደስ በሚል መንፈስ ውስጥ ነበር ያሳለፍኩት እና መጨረሻ ቀን ላይ መዝጊያው ቀን ላይ ሰንሰለት ሲበጠስ አስተምሮ የነ ጴጥሮስ ከወይን ቤት እንዴት በር እንደተከፈተላቸው ሰንሰለቱ እንዴት እንደተፈታ መላእክቱ አሻግሮ በኋላ ከከተማ ከወጡ በኋላ እንደለቀቀው መስከሮ ዛሬ እስከዛሬ በዚህ 3 ቀን የተፈወሳችሁ ተፈታችኋል ዛሬ ያልተፈታችሁ በሰባት ቀን ውስጥ ይፈታላችሁ በሰባት ቀን ውስጥ ያልተፈታ በሰላሳ ቀን ውስጥ ይፈታል ብለ አንተ ተንቢት ተናግረ ነበር እኔ በሁለተኛው ቀን በህልሜ በሰንሰለት ታስሬ ወታደሮች እኔ ላይ መሳሪያ ደቀነው ይመስለኛል 6 ወታደሮች ናቸው አሁንም በደም ቢታወቀኛል እኔ ታስሬ ቁጭ ብዬ ነበር እጄም እግሬም ታስሮ ቁጭ ብያለሁ እነሱ እኔ ላይ መሳሪያ እንደዚህ አነጣጥሮ የማላቀው ሌላ እንደነሱ አይነት ወታደር ሆኖ በጣም ከነሱ በጣም የሚበልጥ ስልጣና የወሰደ ወታደር ድንገት መጥቶ እንዴት እንደፈታኝ አላቅም እኔን ፈቶ በደረጃ ላይ ወደ ፎቅ ምናምን እንዳይመቱ ምናምን ብሎ ወደ ላይ ይዞኝ ሲወጣ በህልሜ አየሁ በ22 እና እግዚአብሔርን አመስግኑልኝ በዚህ ክብር ለጌታ ለኢየሱስ ክርስቶስ ይሁን ይሄ ሰው በህልምም በእውንም ነው ተአምራት የሆነለት እግዚአብሔር አምላክ የተባረከ ይሁን እጆቻችሁን ዘርጉና በኢየሱስ ክርስቶስም በሉ የጠንቋዮች ጥንቆላ በሉ ተገልብጧል አሜን አንተ ነጻ ነህ አሜን ከዚህ በኋላ አሜን የእግዚአብሔር እጅ አሜን በላይህ ላይ አሜን
ይቀጥላል አሜን በኢየሱስ ደም ሸፍነናል አሜን አሜን ተባረክ እግዚአብሔር ይባርክ ያጨበጨባችሁ ሸኙ ተባረክ ወንድሜ wonderful testimony hallelujah የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ